እኔም ዝም አልልም። ህፃናት የነገ ተስፋዎች ናቸው። ነገ ሀገር እንዲኖርን ዛሬ እነሱ ላይ የሚደርሰውን ማንኛውንም ጥቃት በጋራ አብረን ሆነን እናውግዝ። ድምፅ እንሆናቸው። ህፃናትን ማጥቃት ሀገር እንደማጥቃት ነው። እንዴት ይሄ እንደምጀምረውም እንደውም እንዴት ይሄ እንደምናገረውም አላውቅም። የመጣልኝም ብቻ ሐሳብ አስተላልፋለሁ። ኢትዮጵያኖች ወዴት ይሄድ ነው? አካዳችን ምን የሚሉት አባዜ ነው? ምን የሚሉት ስልጣኔ ነው? ምን የሚሉት ቴክኖሎጂ እንዲህ ምን እንጃ እኔ አላውቅም። እኔ አሁን እኔ አይደለሁም ብቻ የመጣልኝ ተናግሬ ይላል። እንዴት ሰው የገንዛ ልጁን እንዴት እንዴ ምንም አላ ምንድነው? ምን ጉር ነው? አረ ማት ይመጣ እንዴ? ወዱኑ ለዚህ ነው ማት ይመጣብን ነው? ለዚህ ነው ኮሮና ያመጣብን ነው? እግዚአብሔር ያውም በዚህ ጊዜ ተጨንቀን እግዚኦ በምንልበት ወቅት በዚህ አስከፊ ዓለም ሁሉ በተደመመበት ሰዓት አባት የገንዛ ልጁን የሚደፍርበት ወንዱ አይቀረው ሲል እንዴ ምን አረ ለምናገር እኮ ይከብዳል ጎበዝ። አረ ወዴት ይሄድን ነው? አረገ አንዳንዴ ቆም። ሰላም እንዴት ናችሁ? እኛም ዝም አንልም ብለን ከእናንተ ጋር ሁኔታውን አንዳንድ ነገር ለማለት ነው የመጣ ነው። የተፈጠረው ነገር ለሁላችንም ከአይምሮ በላይ ነው። በጣም ነው የሚዘገንነው። በተለይ ልጅ ያለው ሰው ይሄን መቀበል በጣም ይከብደዋል። ይሄ ነገር ሰይጣንን እናርቀው እግዚአብሔርን እናቀርበው። እግዚአብሔር ጋር በጾምና ባለቀስን ቁጥር ሁሉ ነገር ይስተካከላል። እግዚአብሔር የሚያረገው ነገር የለም። ስለዚህ እኛ ለልጆቻችን ደህንነት እኛ መጸለይ አለብን። ወደ እግዚአብሔር መጮህ አለብን። እግዚአብሔርን መለመን አለብን። ያለዛ መንገዱ መጥፎ ነው። ምን ያህል ከፈጣሪ ቢርቅ ነው አንድ ሰው ጭንቅላቱ እንደዚህ ያጸያፊ ለሱም የማይጠቅመው የሚያዋርደውን ነገር የሚያደርገው? ይሄ ከፈጣሪ መራቅ ብቻ ነው። እንግዲህ ያለን አቅም ፈጣሪ ብቻ ነው። ወደ እሱ ንጩ እንለምን። አይምሯችን ጤነኛ ያርግልን። አሜን። የወንድና የሴት ሕፃናትን ጥቃት አጥብቄ እቃወማለሁ። መልካም አባቶችን አከብራለሁ። ይህንን አጸያፊ ተግባር የፈጸሙትን ግን የማያዳግም ፍርድ እንዲያገኙ መንግስትና የህግ አካላትን እጠይቃለሁ። የበደለም አይቶና ሰምቶ ዝም ያለም ፍርድ ያጓደለም ለእኔ አንድ ነው። ስለዚህ ዝም አልል። ጾታዊ ጥቃትም እኔ እኛ በአንድ ላይ እንቃወማለን። አንተ አንቺ እናንተስ እኛ ባናችሁ ልጅ ከአባቷ ፍቅርና እንክብካቤ ትሻለች። አባት ለልጁ አርአያና ምሳሌ መሆን አለበት እንጂ ያብራኩ ክፋ የሆነችውን በአጸያፊ ሁኔታ መድፈር ሞት የሚገባው ፍርድ የማይችለው ተግባር። ለተረፈሩትና ለታገቱት እህቶቻችን ፍትህ እስኪያገኙስ ድረስ እኛ እንጮላችኋለን፣ እንታገላለን። ካልኛ ማንም የላቸውምና ዝም አንልም። ምክንያቱም እኛ ያገባናል፣ ይመለከተናል። ሴት ልጅ እናት ናት። ሴት ልጅ እህት ናት። ሴት ልጅ ሚስት ናት። ሴት ልጅ ሀገር ናት። በሴት እህቶቻችን የሚደረገው ጾታዊ ጥቃት ይቆም። መንግስት ጥቃት ፈጻሚዎችን ተከታትሎ ለፍርድ ያቀርባል። ሴት ናት። ሰላም፣ ብሌን ማሞ ባላለሁ። ዛሬ የመጣሁት አንድ መልእክት ለማስተላለፍ ነው። ለኢትዮጵያ ፌደራል መንግስት እና ለክልሉ መንግስት፣ ለአማራ ክልል መንግስት። ምክንያቱም ማነሳው ሀሳብ ስለ ጣና ነው። ጣና በአማራ ክልል ዙሪያ ስላለ ያው የክልሉ መንግስት ያልኩት ቀጥታ የክልሉ መንግስት ስለሚመለከት ነው። አስተያየቴን ከህዝቡ ጀምራለሁ። በዚህ አጋጣሚ ህዝቡን፣ የኢትዮጵያ ህዝብን በጣም አመሰግናለሁ። አንደኛ ህዝቡ ሊረዳችሁ ዝግጁ ነው፣ የጣናን ጉዳይ ለመታደግ ማለት ነው። ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣
የኢትዮጵያ ህዝብ በሙሉ ሳይሳሳ የጣናን ጉዳይ ለመታደግ እዳር ለማድረስ እየተባበረ ነው እየተራዋረበም ነበር እናስተውሳለን የዛሬ አመት ወይንም አመት ከስድስት ወር አካባቢ ብዙ እንቅስቃሴዎች ነበሩ ገንዘብም ተሰብስቧል ያው ጉልበት ያለው በጉልበቱ ሄዶ አግዟል ያ ሁሉ ነገር ሆኖ ከህዝቡ አቅም በላይ ነው መጀመሪያም ሊመለከተው የሚገባው የክልሉ መንግስት ነበር እሺ እሱ አልሆነም ህዝቡ ያቅሙን የሚችለውን አረገ እሱም አልሆነም ለምንድን ነው ዝም የምትሉት ለምንድን ነው ጣና አሁን ያለበት ደረጃ ላይ የደረሰው ለምንድን ነው ለጣና ትኩረት ያልተሰጠው እሺ ፌደራል መንግስት የክልሉ መንግስት ካቅሙ በላይ ይሁን እሺ የፌደራል መንግስትስ ለምንድን ነው ዝም የሚለው ሁሉም ይቀር ጣና ከአፍሪካ ሁለተኛ ሀይቅ ነው ይቀርሱ ያከባቢው ገበሬ የሚተዳደረው በጣና ሀይቅ ከሚያገኘው ውሃ ነው እሱም ይቀር የጣና መድረቅ የአየር ንብረት ያዛባል እሱም ይቀር የጣና መድረቅ በአካባቢው ያሉ ገዳማት ላይና ማህበረሰቡ ላይ የመጓጓዣ ችግር ያመጣል እሺ እሱም ይቀር የፌደራል መንግስት ትኩረቱ አባይ ላይ ነው አይደል ያባይ 80% መነሻ ቁጣና ነው ማለት እኔ አሁን የምናገረው ሳታቆቃርታችሁ አይደለም ግን እንደው በቃ ለምንናገር ነው ጣና ከየት መጥቶ ሊገደብ ነው አባይ ከየት መጥቶ ሊገደብ ነው ለምንድነው ትኩረት ማሰጡት የገንዘብ ችግር አይመስለኝም ምክንያቱም የዛሬ አመት ከሶስት ወር ወይንም አመት ከስድስት ወር አካባቢ ገንዘብ ሲሰበሰብ ነበር ተሰብስቧል የአቅም ችግር የጉልበት ችግር ነው የሰው ኃይል ችግር ነው አይደለም ሙሉ የኢትዮጵያ ህዝብ ሊተባበራችሁ ከጎናችሁ ነው ችግሩ ግን አልገባንም እኔም ብቻ አይደለም ብዙ ሰው አልገባውም ብዙ ሰው ወይንም ያላችሁበትን ነገር እንዲህ ያረግን ነው እንዲያረጋችሁ ቢሆን ደግሞ የሚታየ ነገር ይኖር ነበር ምንም የሚታየም ነገር የለ የባሰበት ነው ከቀን ወደ ቀን ሄደው ግን እንደው ውስጥ ያለውን ነገርም እኮ ለህዝቡ ማሳወቅ ገንዘብ ሲፈልግ ከህዝቡ ነው የሰው ኃይልም ያው ህዝቡ ነው ታዲያ ለምንድን ነው ሪስፔክት ማታረጉት ለምንድን ነው ያላችሁበትን ደረጃ ያላ እዚህ ላይ ደርሰናል ብላችሁ ለህዝቡ ለምንድን ነው ማትነግሩት ስልጣን ላይ ያላችሁት ለማን ነው ለህዝቡ አይደለ ወይ ለምንድን ነው የምንጨነቀው ያላችሁበትን ነገር ለምንድን ነው ማትነግሩን ለምን እንቅልፍ እናጣለን ጣና ደረቀ እየተባለ ይሄ የኔ ሐሳብ ብቻ አይደለም የብዙ ሰው ሐሳብ ነው ሁሉም ሰው በየቤቱ ግራ ገብቶታል አሁን ባለፈው የዳሸን ተራራ ሲቃጠል የኢትዮጵያ መንግስት ስላልቻለ ወደ ሌላ ሀገር እርዳታ ተጠይቆ ባንዴ ያ ሁሉ ነገር ማለት ብዙም ነገር ሳይጠፋ ታደጋችሁት ጣናን ለምንድን ነው ትኩረት ማሰጡት ነው ወይስ እኔ የማይገባኝ የጣና ደግሞ ሌላ ታሪክ አለው ጣና ለምንድን ነው እንዲደርቅ የፈለጋችሁት እውነት የታሪክ ተወቃሽ መሆን ነው አሁን ባለፈው የሆነ ፒክቸር እያየሁኝ ነበረ የዛ አካባቢ ያሉ መለኩሴዎች እየወጡ ሲነቅሉ ገበሬው በባዶ እግሩ እየገባ ይሄን ነገር ህዝቡ ብቻ ነው ወይ የሚያመው ለምንድን ነው ስልጣን ላይ ያላችሁት ይሄ ነገር የማይሰማችሁ ለምንድን ነው የማያማችሁ መቼም ሁላችንም ኢትዮጵያዊ ወጣ ነው ከባለ ሀገሩ ነው ለምንድን ነው ያለፍንበትን ቤተሰብ የምንረሳው
እኔ ምንም እየገባኝ አይደለም። እኔ ብቻ ሳልሆን ብዙ ሰው እየገባው አይደለም። አንደኛ ያላችሁበት ነገር ለህዝቡ አሳውቁ። እንደ መንግስት ሁለተኛ እናንተ ካልቻላችሁ ለፌደራል መንግስት አሳውቁ። ፌደራል መንግስት አታሳውቁ ቀርታችሁ ሳያቀርቱ አይመስለኝም እንደው ለመናገር ያለን ነገርው እንጂ። ሶስተኛ የኢትዮጵያ መንግስት ካልቻለ እርዳታ ይጠይቅ። እኔ እየገባኝ አይደለም፣ ብዙ ሰው እየገባው አይደለም። ለምን እንደው ጣና አይናችሁ ያየ ሲደርቅ ዝም እንምትሉት? ቀድም እንደተናገርኩት የገንዘብ ችግር አይመስለኝም። ምክንያቱም ብዙ ሚሊየን ብር ተሰብስቧል። የጉልበት ችግርም አይደለም። የኢትዮጵያ ህዝብ ከጎናችሁ ነው። ችግራችሁን ለምንድነው ወይንም እኛ ምንድነው ያለን ከመነጨነቅ ህዝቡ ከመጨነቅ ወጣችሁ ችግሩ ይሄ ነው። ስለዚህ ተባበሩንና አሁንም በአንድነት ይሄን ነገር ከዳር እናድርሰው ብላችሁ ለምንድነው ማትናገሩት? ለምንድነው የከበዳችሁ ስለጣና መናገር? ገንዘቡ ከህዝቡ ተሰብስቧል፣ ጉልበት ከህዝቡ ነው። ግን ህዝቡን አታከብሩትም። ለህዝቡ ሪስፔክት የላችሁም። ለህዝቡ ሪስፔክት ቢኖራችሁ እያንዳንዷን የደረሳችሁበትን ነገር ትናገሩ ነበር ወጣችሁ። እሺ ኢትዮጵያ ልትበለጽግ ነው፣ ኢትዮጵያ እንደዚህ ልትሆን ነው ምናም። ጣና እየደረቀ ነው። ጣና እየደረቀ ነው። ይሄ ነገር ለምን አይሰማችሁም? ወይንም ደግሞ አይ ይድረቅ ብለን ነው። ከሆነም ደግሞ አይ ህዝቡ እንዳይጨነቅ ደግሞ አይ ይድረቅ ብለን ነው ብላችሁ ወጣችሁ ንገሩና ዝም ብለን እንቀመጥ። በየጊዜው ሐሳብ፣ በየጊዜው ጭንቀት ህዝቡ ያሳዝናችሁም። እውነት በጣም ያሳዝናል። በጣም ይገርማል። እኔ ለምን ስልጣን ታዲያ ምንድነው ስልጣን? ታዲያ እኮ ዝም ብሎ የተቀመጠው ህዝብ እኮ ይሻላል። ምክንያቱም እሱ በዋደ ጉሩ እየሄደ ምን ያለ እየነቀለ ነው እንዴ? እኛ ካልጎደለብን ለምንድነው የማይሰማን? አረ እኔ እንጃ። ብቻ ብዙም የሚገባ ነገር አይደለም ያለው። ግን ሁሉም እንዲገባው ግልጽ ሆናችሁ ወጣችሁ ብትነግሩ ደስ ይለናል። እባካችሁ የትውልድ ተወቃሽ አትሁኑ። ጣናን እንታደገው። እባካችሁ የክልሉ መንግስትም የፌደራል መንግስትም ይሄን ነገር ትኩረት ሰጥቶ ባጭር ጊዜ ውስጥ የሆነ ነገር ቢያሳውቀን ለህዝቡ። እኔ ስላልኩ ሳይሆን በቃ ህዝቡ ስላለ ቢያሳውቀን ደስ ይለናል። እንቅልፍ አጣሁ። ሰው መሆን ያስጠላኝ። እንዴት የሰው ልጅ አእምሮና ህሊና ያለው በነዚህ ህፃናት ላይ እንዲህ አይነት በደል ያደርሳል? ለመስማት የሚከብድ ለማመን የሚቸግር ነው። ምን በደሉ? ምን አጠፉ? እንደ አባት አምነዋቸው፣ እንደ አባት ተጠግተዋቸው እንዴት ይሰራቸዋል? እኔ በሞት ቅጣት አላምንም ነበር። ይህንን ክፉ በደል ሳይ ግን ሞትም በቂ ቅጣት አይሆናቸውም ብዬ ራሴን አሳመንኩ። እረ የህግ ያለህ፣ እረ የሰው ያለህ፣ እረ አዙሮ የማየት ግንዛቤ ያለህ፣ ይህ ጉዳይ አሁን ካልቆመ ለዚህ ጉዳይ አሁን የማስተማሪያ ቅጣት ካልተሰጠ በስተቀር ዘላቂነት ያሳስባል። እኔ እንደ አባት አንገቴን ደፍቻለሁ፣ አዝኛለሁ። እግዚአብሔር ይቅር ይበለኝ።